ሰላም እንደምን አላችሁ ተመልካቾቼ እንኳን በሰላም ወደኔ ቻናል መጣችሁ። ዛሬም እንደተለመደው በአዲስ ስራ ተመልሻለሁ። ዛሬ ይዤላችሁ የመጣሁት የስልጆ አሰራር ነው። እንደምትወዱት ተስፋ አደርጋለሁ። ከወደዳችሁ ደግሞ ላይክ ማድረጋችሁን አትርሱ። በዚህ አጋጣሚ ላይክ፣ ሼር፣ ሰብስክራይብ ያደረጋችሁ ለምታበረታቱኝ ሁሉ ከልቤ ነው የማመሰግነው። አሁን እንግዲህ ወደ አሰራሩ ሄዳለሁ። አብራችሁን ቆዩ። ያው እዚህ ጋር እንደምታዩት ለስራው የሚያስፈልጉኝ ነገሮች አዘጋጅቻለሁ። ነጭ ሽንኩርት፣ የተፈጨ ሰናፍጭ፣ የጤና አዳም ፍሬ እርጥቡ ቢኖራችሁ ይመረጣል፣ ከሌላችሁ ግን ምንም አይልም። የተለቀመ ሱፍ 2 ኩባያ ነው የተጠቀምኩት። ቱስፒክስ 2 ኩባያ የባቄላ ዱቄት። የተለቀመ ሱፍ ስላለኝ አሁን ስራውን ሲጀምር እሱን አጥቤ በጁስ ማሽን ፈጨዋለሁ ማለት ነው። ብዙ ጊዜ ኢትዮጵያ የሚያዘጋጁት መጀመሪያ ሱፉን ይቀቅሉትና ከዛም በኋላ በውሃ ይፈጩታል እና በሁለቱም አሰራር ይሄዳል። ግን ለኔ የቀለለ ስለመሰለኝ ነው መጀመሪያ ሱፉን ፈጨውና ከዛ ቀቅለዋለሁ ማለት ነው። በቃ ዋናው ውስጡ ያለውን ነገር ነው የሚፈልገውና ያው እንደምታዩት ልክ ወተት ይመስላል። ሱፍ እንደልባችሁ ማግኘት የማትችሉ ከሆነ ደግሞ እዚህ ሀገር የሚሸጠውን ሱፍ መጠቀም ትችላላችሁ። እዚህ ሀገርም ሱፍ አለ፣ ለየት ያለ ከኛ ነው እንጂ የሚሸጥ አለ፣ እሱን መግዛት ትችላላችሁ። ከጨረስኩኝ በኋላ ያው እዚህ ጋር ሞር ውሃ ጨምሬ እጥደዋለሁ ማለት ነው። ልክ መፍላት ሲጀምር 1-5 ደቂቃ ነው ማንተከትከው፣ ብዙም አይፈልግም ኦልሬዲ ተፈጨ ስለሆነ። እና ይሄ ምግብ ደግሞ ሁልጊዜ ለጾም ብቻ መበላት የለበትም። ፍሪጅ ውስጥ ተሰርቶ ከተቀመጠ በኋላ በማንኛውም ምግብ ሊበላ ይችላል ማለት ነው። በጣም ስለሚጣፍጥ ያው ልክ እንደ አዋዜ እንዴት ነው አዋዜ ሰርታችሁ ሁልጊዜ እየቆነጠራችሁ እንደምትበሉት ሁላ ይሄንንም እንደዛ ማድረግ ይቻላል። ያው የምፈልገውን ያህል ካበሰብኩት በኋላ እንደዚህ በማጥለያ አወጣዋለሁ እና ማጥለያውን ደግሞ ጥቅጥቅ ያለ ካላችሁ እሱን ብትጠቀሙ ይመረጣል። የኔ ትንሽ ሰፋ ያለ ስለሆነ እንደዚህ ካጠለልኩት በኋላ ድጋሚ የታችኛውን የጠለለውን ድጋሚ በነጠላ ወይም ደግሞ በፔፐር ታውል፣ ቆንጆ ፔፐር ታውሎች አሉ ልክ እንደ ጨርቅ አይነት ያላችሁ ማቴሪያል እና እሱን መጠቀም ትችላላችሁ። ምክንያቱም ገለባው አልፎ ከስር ልታዩ ድቅ ያሉ ገለባዎች ከስር ልታዩዋቸው ትችላላችሁና ለዛ ነው ጥቅጥቅ ያለውን ተጠቀሙ ያልኳችሁ። ያው በቃ ሁሉን አዘጋጅቻለሁ። የባቄላው ዱቄት ከባዱ ነገር ምንድነው? በጣም ይጓጉላልና መጠንቀቅ አለባችሁና እንዳይጓጉልብኝ እኔ አሁንም የባቄላውን ዱቄት በሱፉ ውሃ እደባልቀዋለሁ ማለት ነው። እንደዚህ አድርጌ ማለት ነው። እናንተ ምንም ችግር የለም አይጓጉልም ብላችሁ ካሰባችሁ በዝብላችሁ በላዩ ላይ ጨምራችሁ ብረት ድስት ውስጥ ማማሰል ትችላላችሁ። ለኔ ግን ይሄ በጣም ቀላል ዘዴ ነው። ምክንያቱም የባቄላው ያልታመሰ ባቄላ ስለሆነ በጣም ነው የሚጓጉለው እና መጠንቀቅ መቻል አለብን ማለት ነው። ለዛ ነው የጁስ ማሽን የተጠቀምኩት እና ስበጠብጠው ደግሞ በጣም ቀጭን ማድረግ አልበጠብጠውም፣ በጣም ወፍራም ማድረግ አልበጠብጠውም። ምክንያቱም ካቀጠንኩት በኋላ ሙሉ ለሙሉ ዱቄቱን ስለሆነ የተጠቀምኩት ዱቄት ለማግኘት ያው ችግር ነው። ካላችሁ ምንም ችግር የለም እንደዛ ማድረግ ይቻላል። ግን እንደዛ ከማድረግ ምንድነው ወፈር አድርጋችሁ ትበጠብጡትና እሳት ላይ ማብሰል ስትጀምሩ ልክ እንደ ቡላ እንደ ሽሮ እየወፈረ ሲወፈር እያያችሁ የሱፉን ውሃ ጠብ እያደረጋችሁ እንደምትፈልጉት ድረስ ማድረግ ይቻላልና እሱ ቀላል ዘዴ ነው ብዬ አስባለሁ። ከቀጠነ በኋላ ላይ ዱቄት ስትጨምሩ የመጓጎልም ጸባይ ሊያመጣ ይችላልና
ብቻ ሲጓጉልባችሁ እንደገና ጁስ ማሽን ውስጥ መክተት ነው። ምክንያቱም በጣም የሚጓጉል ምግብ ስለሆነ ማለት ነው። ግን በትክክል ካማሰላችሁት ምንም ጥሩ ቆንጆ ሆኖ ነው የሚወጣው። አሁን እንግዲህ እጄ ሳያርፍ ጋዙን በጣም ቀንሼ ለማማሰል እንደዚህ ጀምራለሁ ማለት ነው። እና ከስር መያዝ ሁሉ ይጀምራል እየወፈረ ልክ እንዴ ነው ቡላ ነው ስታገነፉ እንደሚሆነው ማለት ነው። እየወፈረ ስለሚመጣ እየወፈረ ሲመጣባችሁ ጠብ እያደረጋችሁ የሱፉን ውሃ ማቅጠን ትችላላችሁ የምትፈልጉትን ያህል እስከሚሆንላችሁ ድረስ ማለት ነው። እና አሁን እኔ ውስኪ ማድረጊያው ነው የማደርገው። ለዛ ነው ጋዙን ቅንስ አድርጎ ለማማሰል የሚኖርብን ማለት ነው። አሁን እዚህ ጋር እንደምታዩት ገና ስለጀመርኩኝ ከለሩ ቢጫ ነገር ነው። በኋላ ግን እየተንተከተከ ሲመጣ ለ30 ደቂቃ የሚሆን ሰዓት አንተከትከዋለሁ፣ አበስለዋለሁ ማለት ነው። እንደዛ ሲበስል መንጣት ይጀምራል ማለት ነው። በጣም ትንሽ ጨው ተጠቅሜያለሁ። የሱፉ የባቄላውን ዱቄት ማግኘት የማትችሉ ከሆነ ብዙ ጊዜ የአበሻ ሱቅ ውስጥ ይገኛል። እሱን ማግኘት የማትችሉ ከሆነ ደግሞ የተከካውን ያልበሰለውን ጥሬውን ማለት ነው የተከካውን ባቄላ ገዝታችሁ በውሃ ዘብስፋችሁ በጁስ ማሽኑ ይመታና ከዛ በኋላ እሱን ማገንፋት ትችላላችሁ። ዞሮ ዞሮ ያው ነው፣ ጣዕሙ አንድ አይነት ነው። ይሄ የተፈጨ ነው፣ ያኛውም ደግሞ ተዘብስፎ የተፈጨ ነው። እና እንደዛ አድርጋችሁ መጠቀም ትችላላችሁ። እና ብዙ ሰዎች እንደዛ ይሰሩታል። ልክ እንደ ክሬም ነው የሚመስለው። ወፍራምም አይደለም ቀጭንም አይደለም። ለምንድነው ሲቀዘቅዝ በኋላ የመጋገር እርግጥ ማለት ጸባይ ስላለው በጣም አታወፍሩት። እጃችሁን ደግሞ ምንም ማረፍ የለበትም። ከቀዘቀዘ በኋላ ራሱ እቃ ላይ ከገለበጣችሁት በኋላ በጣም መጠንቀቅ አለባችሁ። አንደኛ ነገር ሲንተከተክ ምንም ችግር የለም በእጃችሁ ቢነካ። ግን ዋንስ ከተመንተክተክ ካቆመና ማብሰል ካቆመ ወደ እቃው ከተገለበጠ በኋላ ምንም አይነት እጃችሁ ምንም ነገር መንካት የለበትም፣ መጠንቀቅ አለባችሁ። እዚህ ጋር ደግሞ በሱፍ ውሃ ሰናፍጩን እበጠብጠዋለሁ። 4 የሻይ ማንኪያ ሰናፍጩን የተጠቀምኩት። እንግዲህ እናንተ በደንብ እንዲሰነፍት ከፈለጋችሁ ሞር መጨመር ትችላላችሁ። ውስጡ ጓጋላ ካለው እሱንም በደንብ ማስተካከል ይኖርባቸዋል። አያችሁት? በደንብ ነጭ ሆኗል፣ እንደምፈልገው ሆኗል። እቃ ራሱ የምታስቀምጡበት የምትገለብጡበት እቃ በደንብ አጥባችሁ በሙቅ ውሃ መድረቅ አለበት። ውሃ መኖር የለበትም፣ ሊቀየር ይችላልና በጣም ጥንቃቄ የሚፈልግ ምግብ ነው። እስከ 3 ቀን 4 ቀን ድረስ ውጭ ማስቀመጥ እንችላለን። ነጭ ሽንኩርቱን ያው ልጬ በቱስፒክ ያው በኋላ ስንበላ እየፈለግን እንዳያስቸግረን ነው እንጂ ዝም ብሎ መክተት ይቻላል። እና እንደዚህ በሳበሳ አድርጌ ከትቼዋለሁኝ። አሁን ለስለስ ካለልኝ በኋላ በጣም ቅዝቅዝ አላለም። ያው ለብ ያለ ነው እንባሉትን ታዩታላችሁ። እንደዛ ከሆነ እቃውን ላይ ገለብጠዋለሁኝ። እንዳልኳችሁ ከዚህ በኋላ ምንም ነገር በእጃችን መንካት አይኖርብንም። በጣም መጠንቀቅ አለብን። ማንኪያውም ንጹህ ውሃ ያልነካው ማለት ነው። ከውሃ ካለው በደንብ ማድረቅ ይኖርብናል። በደንብ አድርገን አሁን ይሄንን ሰናፍጩን የጤና አዳሙን ፍሬ በደንብ አድርገን እንደባልቀዋለን። ያው ቪዲዮ ላይ ብዙ ስላላሳየ ነው እንጂ በደንብ አድርጌ ነው የምደባልቀው። ስትሰኩትም ደግሞ ግጥም አድርጋችሁ ነው መዝጋት የሚኖርባችሁ። ከ3 ቀን በኋላ ራሱ ደርሶ ልትበሉት ወይም ደግሞ ልትቀምሱት ከፈለጋችሁ ከፍታችሁ ከጎን ነው መቅመስ ያለባችሁ፣ ከመሀል ሳይሆን ከጎኑ ሸረፍ አድርጋችሁ ተቀምሱትና ቆንጆ እንደምትፈልጉት ከሆነ ወዲያው ፍሪጅ ውስጥ ማስገባት አለባችሁ። ግን በደንብ አማስላችሁ መሀሉን እና ከዛ በልታችሁ ደግሞ ውጭ የምታስቀምጡት ከሆነ ሊበላሽ ይችላልና
መጠንቀቅ አለባችሁ። ከዳር ነው ቀመስ ማድረግ ያለባችሁ እና በደንብ አድርጋችሁ ይሄንን ከደባለቃችሁት በኋላ ነጭ ሽንኩርቱን ትጨምራላችሁ። አንዳንድ ሰዎች ነጭ ሽንኩርትና ጅንጅብልም አብረው ይጨምራሉ እና እናንተ በጅንጅብል እኔ ሞክሬው አላውቅም፣ ይቅርታ ሰው ሲያደርግን አይቻቃለሁኝ። እና እንደዛ ማድረግ ትችላላችሁ። በደንብ ካማሰላችሁ በኋላ ደብቅ ግጥም አድርጋችሁ ዘግታችሁት ማስቀመጥ ትችላላችሁ እና በጣም አሪፍ ነው፣ ቆንጆ ነው። እና እኔ ያው ከ4 ቀን በኋላ ደርሶ በጣም ወደነው የተመገብነው። እንዳያችሁት 2 ነው ያዘጋጀሁት። አንደኛውን ለዘመድ ለጎረቤት የምሰጠው ነው እና በጣም ነው የወደድነው። እንደዚህ አድርጋችሁ በቀላሉ መስራት ትችላላችሁ። ስለ ጊዜያችሁ በጣም ነው የማመሰግነው። በሌላ ስራ እስከምንገናኝ በሰላም ቆዩ።